كدمو يهدري بريزيدنت منغستو هيلمريم دبوب سودان نصانتوان تقدايتا 54ኛ يافريكا هاجر هونالچ بنصانت تغلو وقت برسو يامار زمن ايتوبيا استواصوچ من نبرو بغل اندوقتو مرغنتو انديوم ايتوبيا حزب اند حزب لتغلو سكيت يادرغو استواصو بتاريك من سفرا ينورال دبوب سودان باون وقت نصا هاجر بمهونوس من يسموتال ودا وانا بدك مغبات يبفيت እኔ በአጠቃላይ እስከዛሬ ድረስ ብዙ እንዳንተ ያሉ አንተን ያሰሉ ኢትዮጵያውያኖች በተለያየ ጊዜ በተለያየ አጋጣሚ በተለያየ ርስ ላይ ሊያናግሩ ፈልገዋል። በተለይ መልክ ወገፈ እንዲህ አይነቱን ጥያቄ ለማስተናገድ ፍላጎት የለኝም። በአጠቃላይ የኢትዮጵያን ህዝብ አብዮት ታሪክ በሚመለከት ያዘጋጀሁት መጽሐፍ ከአንድ ወር ባልበለጠ ጊዜ ውስጥ ክስ አንድ ወጥቶ ለብዙዎቹ ምናልባት መልስ ይሰጣል ብዬ አስባለሁ። በተከታታይ እስከ ክስ ሶስት ድረስ ይወጣል። ከዚያ አኳያ ነው ኢትዮጵያውያን ወንድሞቼም ሆኑ እህቶቼ እኔ የምፈልግስ ነገር ካለ መረዳት በዛ ላይ ሊረዱ ይችላሉ። ከዚህ በተረፈ ግን ጋዜጠኞችን ወይም ድምፀጠይቅ የሚያደርጉ ግለሰቦችን ለማስተናገድ በብዙ ምክንያት ፍላጎት የለኝም እና ይህንን ልትረዳልኝ ይፈልጋለሁኝ እና ምናልባት ብዙዎቹ ሀሳቦችን ላላስተናግድ ይችላለሁ። ግን አሁን ደቡብ ሱዳኑን አስመልክቶ እኔ ከምናገረው እነሱ የተናገሩታል በብዛት፣ እንዲሁም ሌሎች ደግሞ ኢትዮጵያውያንም የሚናገሩት ነገር ነው። እኛ ደቡብ ሱዳንን የረዳንበትና ዛሬ ለደረሱበት ነፃነት ያበቃንበት ብዙ ምክንያቶች አሉ። ከሁሉ በላይ በእኔና ከኔ ጋር በነበሩ ጓዶች አማካኝነት ለእንደዛ አይነት ሁኔታ ከነሱ ጎን የቆም ነው። በእውነቱ ከደቡብ ሱዳን ህዝብ ታሪክ ብሶት እና አረቦች ከማደርሱባቸው ባርነትና ረገጣ አኳያ እጅግ የሚያሳዝን ህይወት የሚገፉ ስለነበሩ በንጹህ አፍሪካዊ ስሜት ነው፣ በንጹህ ሰብአዊ ስሜት ነው ያንን ያህል ድጋፍ አገሪቷ ችግር ላይ ያለች የራሷን ጦርነት እያካሄደች ባለችበት ወቅት 80,000 ጠንካራ ጎሪላ ልናስታጥቅላት የቻል ነው። አገሩ ሰፊ ከመሆኑም ሌላ መላው የአረብ መንግስታት በእነኛ ጭቁን ድሆች ላይ ይረባረብ ስለነበረ ከዚያ አኳያ ለመመከት ባስፈለገ ምክንያት ነው። ሰው ስብረላቸዋል፣ አስታጥቀንላቸዋል። የጦር አመራርና ጠቅላላ ምክርና ስትራቴጂ ስራችን ዘክረናቸዋል። በሀገራችን በሙሉ ተዋጊዎቹ ብቻ ሳይሆን ስደተኛው ህዝብ ከ10-15 ዓመት በላይ ኢትዮጵያ ውስጥ ነው የተጠለለው። ስደተኛውን እንመግባለን፣ ዓለም አቀፍ እርዳታ እየለመንን እናስቀርብላቸዋለን፣ ሰራዊቱን እንመግባለን። ከ15 ዓመት በላይ ሲዋጋ የሚያስፈልገውን ሁሉ የውጊያ ቁሳቁስ ባላቋረጠ ሁኔታ እናቀርባለን። በዚህ ውጤትና በነሱ ቁርጠኛ ታጋይነት የተነሳ ከብዙ ጥረትና ደም ላብ በኋላ ዛሬ ነፃነታቸውን ሊቀዳጅ ችለዋል። ይሄ ምን ማለት ነው ይባል ከሁሉ በፊት እንዲያ የተበደለና የተጨቆነ አፍሪካዊ ህዝብ ነፃ መሆኑ ከምንም በላይ ማንንም ሰው የሆነ ሰው ሁሉ አፍሪካዊ የሆነ ሁሉ ሊያስደስት ይገባል። ይህንን ዝም ስሜት ነው የምጋራው። ከዚህ ሌላ ደግሞ በኢትዮጵያ ላይ የሱዳን መንግስት ሰሜኑ በሀገራችን ሰሜናዊ ክልል ያለውን ችግር ከመነሻው እስከ መጨረሻው አረቦችን እያስተባበረ ሲያደማና ሲያስወጋን ብሎም ዛሬ ኢትዮጵያ ለደረሰበት ደረጃ ዋናውን አስተዋጽኦ ያደረገና ኢትዮጵያን ያስገነጠለ መንግስት ስለሆነ እኛ በ64,000 ካሬ ኪሎ ሜትር ኤሪያ እና ከ1-3 ሚሊዮን የሚገመት ህዝብ ወገናችን አውቆስ ተነጥለናል። እንዲሁም ወደባችን በአጠቃላይ የዚህ ሀገር መነጠል የሚያሳዝን እና ደግሞም የማይረሳ አጥንት የሚሰብር ቁስል ቢሆንም ቅሉ ከሱዳን ጉዳት ጋር የታየ እንደሆነ ኢትዮጵያን የሚያክል ሀገር ነው ዛሬ ሱዳኖች ያሉ። ይኸውም ለማሰር ዘን፣ ወርቅ፣ ነዳጅ፣ የከብት ሀብት ያለ ደቡብ ሱዳን ሱዳን ምን እንደሚመስል እና ምን አይነት ሀገር ሊሆን እንደሚችል መገመት የሚቻል ይመስለኛል። የቀራቸው በረሃው ነው፣ አሸዋው ነው። ይሄ ብቻ አይደለም፣ ደግሞ በምዕራብና በምስራቅ በኩል ደግሞ የኑባ ሰዎችና እንደዚሁ ሌላ ትግል አለ። እንደዚሁ ነጻን ተስማኝና ከነሱ ለመነጠል ምናልባትም ደቡብን ሊከላከሉ ይችላሉ። እና ሱዳኖች እየለመናቸው አንድ ድረስ የምንጠጣ ነን፣ አንድ ኩታ ገጠም ድንበረተኞች ነን፣ ተመሳሳይ ቋንቋና ባህል ያላቸው ህዝቦች እንወራረፋለን በድንበራችን ዙሪያ እና ለረጅም ጊዜ ክፋት በክፋት ሳይሆን በደግነት የተለዋወጥናቸው በጎ በጎ ተግባሮች አሉ። ኢትዮጵያውያኖች በፋሽስት ወረራ ጊዜ ብዙዎቹ ሱዳን ሀገር ኖረዋል። ይህንንም እኛ እንደ ትልቅ ወረታ እንቆጥረዋለን እና ይህንን ደግ ደጉን ነገር ከማራመድ ፋንታ በሀገራችን ጉዳይ ገብታችሁ ይህንን መስራታችሁ አግባብ አይደለም። እኛም ደግሞ ከፈለግን በእናንተ ቁስል እና በእናንተ ድክመት ብዙ ማድረግ የሚባለን ሰዎች አይደለንም። ነገር ግን ለጥፋት መልሱ ጥፋት አይደለም።
እና አቆሙ በሚል መንገድ ካንደም ሁለት ጊዜ አገራቸው ድረስ ሄደን ለምነናቸዋል። ሊቀበሉን አልቻሉም እና ዛሬ ይጃቸውን አግኝተዋል። ከእንግዲህ ወዲያ ያ ግንባር ወይም ደግሞ የሱዳን ድንበር የአረቦች ጥቃት መንደርደሪያ እንደመሆኑ መጠን ዛሬ ነፃነት የሚያገኘው አፍሪካዊ ሱዳን ተጠናክሮ የቆመ እንደሆነ በዚያ በኩል ኢትዮጵያ ስጋቷ በጣም የቀለለ ወይም ደግሞ ጨርሶ የተወገደ ሊሆን ይችላል የሚል እምነት አለ። በተመሳሳይ በሶማሌ የተደረገው ሁሉ ዛሬ ሶማሌ የእኛ ስጋት አይደለች። በምንም አይነት ተንሰራፋ ኢትዮጵያን የምታሳስብ ሀገር አይደለችም። ወደ አለመኖር እያመራች ያለች ሀገር ነች። ስለዚህ በሱዳንና በሶማሊያ በኩል የተደረገው ነገር በእኛ አቅነት ሳይሆን በእነሱ እብሪትና እኛን በማስቃት ከመከላከል አኳያ የተወሰደ እርምጃ ነው። በዚህ ረገድ ኢትዮጵያኖች ሁሉ ሊኮሩም ይገባል። ከነጻነትና ከሀገር ህልውና አኳያም የሚያዝናና ግኝትና ድል ነው። በአጠቃላይ ለማጠቃለል የምለው ይሄንን ነው። እዚህ የአውስትራሊያን ጨምሮ በመላው ዓለም ላሉ በስደት ለሚገኙ ኢትዮጵያውያንና አገር ቤት ላሉ ኢትዮጵያውያንስ የሚያስተላልፉት መልእክት ይኖራል? በአሁኑ ጊዜ ኢትዮጵያ በምን ሁኔታ ላይ እንዳለች ለማንም ኢትዮጵያዊ ግልጽ ነው። ኦፍኮርስ ግንዛቤያችንና አመለካከታችን እንደ ንቃተ ህሊናችን እንደ መረጃ ግኝታችን የተለያየ ሊሆን ይችላል። ስለዚህ ኢትዮጵያን ከወያኔ ነጻ ማውጣት አለበት። ኢትዮጵያዊ ሁሉ በዚህ ረገድ መተኛት የለበትም። ይህ ባይሆን ለዘላለም በጣም ትውልድ አስወቃሽና አሳፋሪ ታሪክ ትልቆ ለብሰን ነው የምንኖረው። ይህንን ብቻ ነው የምለው በዚህ አጋጣሚ። የቀድሞው የኢትዮጵያ ፕሬዚደንት መንግስቱ ኃይለማርያም ስለ ትብብሮ እናመሰግናለን። አመሰግናለሁ። SBS 6 billion stories and counting. Thank you.